እማማ እንዴት ነው? ሁሉ ነገር ሰላም ነው? ሰላም ወይ አንዲት እህታችን ጽጌ ትባላለች። አሜሪካን ሀገር ነው የምትኖረው እና ለማማ ልብሳቸውን አልብስልኝ ብላ ልካ ነበር። ስለዚህ ለእርሶ የተገዛ ልብስ አለ? አይ እዚሁ ዝም ካላይ ዝም ብለው አልብሳቸው ወይ ማናይ ጫማውንም ያርጉት። ይኸው ማማ ይሄ ጫማም ገዝታለች። አርግላቸው ገፋ ገ ከድታሉ ቀሚሱን ይታሰራል አይደለ? ወገብ ላይ ይሄን ቆልፈው እጅሽ ነው። አሁን አረፍ ይበሉ። ቆይ ያው ይህንንም ሻርፕ ነው ማማ ቀያሪ የሆነው ዘንድ ልካለች። አይ ዝም ብለህ ስታቸውና አታልብሳቸው፣ አታርገው፣ ዝም ብለህ አስቀምጠው። ይኸው የማናዬ ለአንተ ለማማ ብቻ ነበር የተባለው፣ ግን እኛ ያው ለማማ ዋናው ስለተገዛላቸው ይህን ደግሞ ለአንተ ተገዝ። አሁን ማማ እርሷ መርቁልኝ። እርሷ ቤቱም ሲሰራ ጀምሮ ብር ልካለች ለቤቱ ብላ። አሜሪካን ነው የምትኖረው። አሁን ይህንንም ነገር አድርጋለች። አሁንም በዋጣቸው ገንዘብ ይጨምርላል። የሰው ፍቅር ይስጣል፣ የሰው መውደድ ይስጣል። የረገጠችው የጨበጠችው ሲውል አሜን። እንደሌም እንደጦረችን የምጦር ልጅ ይስጣል። አሜን። እንጀራ ሰፊ ይሁን። አሜን። ዘመድ አዝማድ ጠቃሚ ያርጋት። አሜን። የረገጠችውም የሰነዘረችውም አሁንም እውነት ኪዳነ ምሕረት ለአገሩ ያርጋት። አሜን። እንጀራውን ይስጥልኝ፣ ፍቅር ይስጣት፣ የሰው መውደድ ይስጥልኝ። አንተንም ኪዳነ ምሕረት ትጠብቅ፣ ልቦናህን አይለውጠው። እና ክንቷር ያርግህ። አርባዕ ገነት ቅድስት መድኃኔዓለም ኪዳነ ምሕረት ፈረሰኛው ጊዮርጊስ ለአንተ ይቁምልህ። እንደቆምክልኝ ተጎርፍ እንደዋጣህ የእንጀራውን ይስጥል። እማዬ ተባረክልኝ፣ ብሩክንልኝ። ኪዳነ ምሕረት ትጠብቅህ። እውነት አንተ እውነት የሰው ልጅ ነህ። ልቦናህን ለገንዘብ አትጓጓ፣ ለጤንነት ለሰው ነው የምታስበው። ለሰው እንዳተካው እናንተ ያስብልም። አሜን። አያሉ ንጉሥ፣ አያሉ ጌታ፣ መሬትን ያረጋ፣ ሰማይን ያቋቋመ ለአንተ ይቁምልህ። እናክንም ዘመዳት መጠቃሚ ያርግ። አሜን። ሽውልልኝ። አሜን። እኛ አንመርቅም፣ ፈጣሪ ይመርቅ። አይዞ፣ ኑርልኝ። እግዚአብሔር ይስጥልን። ሪሜና ቴኒስትሽ ፈጣሪ ብቻ እኔ ቃላት የለኝም። ብቻ እግዚአብሔር ይስጣችሁ ለሁላችሁ። እንደው ለአንተ ቃላት አንሶኝ ነው። አሁንም የላኩልኝ ሁሉ እንጀራውን ይስጣቸው፣ የሰው መውደድ ይስጣቸው፣ የሰው ፍቅር ይስጣቸው፣ ለሀገራቸው ያብቃቸው፣ እናቶቻቸውን ዘመድ አዝማድ ጠቃሚ ያርጋቸው። ፈረሰኛው ጊዮርጊስ ኪዳነ ምሕረት ሮሮ ቆበስ ቆይኝ በሩ
የቸወር አበንዳ መራራ ነዋሉ አንቺ አማርጅ በዛ የተወሉ እሷ ታማርግል ትቁምላቸው ለነሱ እንደኔ እንደ ጦርከኝ ደግሞ እናንተን ጦር ያርግ ወልደህ እንደ ስምንት ልጅ ወልደህ ስምንት ልጆች አንተን እግርህን አጥበው ጫማህን ስበው የሚጦር ልጅቸው ተባረክ ብሩክ አሜን። እሺ